አንዳርጋቸው ጽጌ መጽሐፍ የጻፈው እውነት ነው። ሽመልስ የተባለ ነው አሁን ተሸክሞ ይዞ ሰውዬ ግን ጤነኛ አልገባኝም። ምን አባት ካውቅላለሁ ሲል የነበር ነው አዲስ አበባ ቁጭ ነው። ዛሬ ግን እናትየዋ እንደፈለገች ትሁ ግን ምነው አትርሱኝ አለ። ምነው አስታውሱኝ አለ። ሁሉም በአንድ ድምፅ ሆኖ በሚተባበርበት ሰዓት የምን አይነት ልዩነት ነው? ምነው እኔ ብቻ ነኝ አክቲቪስት? ምነው እኔ ብቻ ነኝ ተናጋሪ ያልክ? ሰው ንግግር ስላወቀ ብቻ ይህን ያህል መስቀጥ ሰው እኮ ናት። እቺ ልጅ እኮ ህፃን የሰባት አመት ህፃን ናት እኮ የተደፈረች የሰባት አመት ህፃን እኮ ናት የሞተች። ተደፍራ ያውም በሁለት በኩል ተደፍራ እንጂ ምነው አንተ ይህን ያህል አትርሱኛል? ትናንት ምን ስትል ነበር? ዛሬ ደግሞ ተገልብጠህ ምን ስትል ነበረ? የኔን ልጆች በማስፈራራት ምንም ሰው ምንም እንኳን ጨካኝ ቢሆን በዚች በህፃን ልጅ ይጨክናል? በዚች በቃጥላ ልጅ ይጨክናል? እንዲህ የአማራ ሆነ የትግሬ የኦሮሞ ሆነ የምንም የሀዲያ የከምባታ ያላባ የምንም ይሆን ዮላይታ ይሁን ጉራጌ ይሁን ሰው አይደለች እንዴች? ትናንትና ከሰባት ዓመት በፊት አው በትግሬን እንትን ሲል ነበር፣ ጦርነት ነበር። ያለቁት ወንድሞቻችን እህቶቻችን ናቸው። ከዛም ቤት እሳት አለ እንዴት እሳት አለ ሁለታችን እንዴት ነው ያለቁ? ዛሬ እዚህ ጋር የትግሬ ልጅ ናትና እንደፈለገች ከፖለቲካ ጋር ነገሩን ማገናኘት ትንሽ አንተ ወልደሃል፣ ግን ወልደሃል የእውነት ነው የወለድክ አልመሰለኝም። ትንሽ የወላጅነት ስሜት እንኳን አንተም ከመድፈር ወደኋላ አትልም። በዚህ አይነት ትንሽ የወላጅነት ስሜት እንኳን አይሰማህም? ምን አይነት ጭካኔ ነው? ምን አይነት ጭካኔ ነው? እግዚኦ ማርና ክርስቶስ! ከደፋሪው ይበልጥ ከገዳዩ ይበልጥ ሞት አንተ ባስ ከሱ ይበልጥ አንተ ነህ የባስከ። እዚህ ጋር ሪፖርት አድርጉ፣ ምን አድርጉ፣ ምን አድርጉ የሚሏችሁ የአማራ ጠላቶች ናቸው። ሚስጥሩ ስለወጣሁባቸው ነው። ያለቀ የሞተችው የሰባት ነው። ሮጣ ያልጠገበች ስንት ተስፋ ያላት እናቷ ወጥታ እስክትመለስ እንኳን በናፍቆት የምትጠብቅ እውነታውን አማራ እንዳያቅ ነው። ህፃን ልጅ እንደ ትግሬዎች እንዳይነቃ ማንም አቅፎ የሚስማት እንጂ እንደዚህ አይነት እንደነመማር ያለ አለሌ መገደል ያለባቸው ለዚች አለሌ ቂጧን ለትግሬ ለከፈተች የአባቷ ስም ተናግራለች። አባትየው በአባቱ ይሁን በምን ትግሬ ነው በቃ ያውም ትግሬ ሊያጠፋን ያልተስማሙት በዛ ሰዓት በጦርነቱ ሰዓት በፖለቲካ ስለሆነ በዛ አልተስማሙም። በቃ አባትና እናት ተለያዩ። ወዴት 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 ነገሩን አዙረኸው? ከእንደገና አባት ትግሬ ስለሆነ እንደዚህ ሆና ምን የልጅቷን እድሜ አብይ አህመድ ከመግባቱ በፊት ይሳብሰባት ዛሬ ዜጋ ሞከረዩ የምትለው ንግግር ስላወቅ ብቻ ተናጋሪ ስለሆንክ ብቻ ምን የምትናገረውን ማታቅም ነው ወይስ ሁሉም በአሁኑ ሰዓት ሁሉም በአንድ ቃል አንድ ነገር ላይ ስለቆመ በአንድ ነገር ላይ ዘር ሃይማኖት ሳይለይ በአንድ ነገር ላይ ስለቆመ አንተ ከዛ ውስጥ ነጠል ለየት ማለት ፈልገህ ነው? ኧረ ፈጣሪህን ፍራ፣ ፈጣሪህን ፍራ። እዚህ ጋር አንድ ሺ እኔ ደግሞ ተሳስቼ ኮሜንት ያለው ብዬ አበባ መላኪ ፍሉር ሳረግ ነው እሷ ውስጥ የገባሁት። እንደ ሰዎቹ እንትን ያለ ይመስሉኝ ነው እንጂ እንደ ሰዎቹ ቻሌንጁን የተቀላቀለ መስሎ ነው የገባሁት። እንደዚህ አይነት አቋም መኖሩን ባቀራቡ አልገባም ነበር። ትግሬዎች ልጃቸው ናት ለዚች ምስኪን ህፃን ለምን አልጮ? ለዩቲዩብ አንዳንድ ነገር ስፈልግ ነው ያገኘሁት። የሚገርም አማራ ልጋጋም አይደሉ እንዴ? ከደፋሪው ይበልጥ ጨካኝ የሆነብኝ እኮ ከደፋሪው ከተባባሪዎቹ ይበልጥ እሱ ነው ጨካኝ የሆነብኝ። ሪፖርት የሚሉ ይቅር ይበል ፈጣሪህን ስራ። ይህን አጀንዳ አምጥተው እንደውም ሀገራችን ፍትህ ጠፍቷል። ጨራሻን ፍትህ ጨምረህበት ሌላ በቁስል ላይ ሌላ ቁስል በሰው ቁስል ላይ እንደዚህ አታታፍር
አንተም ወልደሃል ግን አሉ።